ውድ የአሃዱ ቤተሰቦች ኢትዮጵያ ፊደል የተፈጠረባት የጽሑፍ ሀገር ነች የተባለች ትጠራለች። የሰው ልጅ በኢትዮጵያ ምድር ፊደልን ቀርጾ ድንጋይ ላይ ጽፎ ታሪክን አስቀምጦ ለትውልድ ያስተላልፈባት ሀገር ነች ያሉ ያወሱላታል። ኢትዮጵያ ድንጋይን እንደወረቀት ያጣጠፉ ታሪኳን የጻፉላት ልጆቿ የቀደምት ስልጣኔ ባለቤት አድርገው አስቀምጠዋታል። የፊደል ቀረጻ ትልቅ አእምሮአዊ ምጥቀት የሚጠይቅም ተግባር ነው። በዓለም ላይ ፊደል ያላቸው ሀገራት እጅግ ጥቂቶች ናቸው። ኢትዮጵያም ከጥቂቶቹ መካከል ግንባር ቀደምቷ ናት እየተባለችም በአጥኚዎች በተመራማሪዎች ስሟ ይጠቀሳል። በዛሬው ኢትዮጵያዊ ስንክሳራችን የፊደል ሀገሯ ኢትዮጵያና ስነ ጽሑፏን በጥቂቱ እንዳስሳቸዋል። ኢትዮጵያ በስነ ጽሑፍ ዓለም ውስጥ ብዙ ነገሮች ይጠቀሱላታል። ፊደል የተቀረጸባት ቀደምት ሀገር ስለሆነችም ስነ ጽሑፏም የቀደመ ታሪክ እንዳለው ይወሳል። በተለምዶ አጠራር ሳቢያን ስክሪፕት የሚባሉ ፊደላት በጥንታውያን የኢትዮጵያ ጸሐፊያን ዘንድ ጥቅም ላይ ይውሉ ነበር። ከክርስቶስ ልደት በፊት በሩቁ ዘመን ዳአማት የሚባል ስልጣኔ ኢትዮጵያ ውስጥ ነበር። የአርኪኦሎጂ ወይም የስነ ቁፋሮ ሰዎች የዛሬ 5000 ዓመታትና ከዚያ በፊት ድንጋይ ላይ የተጻፉ ታሪኮችን እያነበቡ ኢትዮጵያ እጅግ ቀደምት የስነ ጽሑፍ ሀገር መሆኗንም አብስረዋል። ከነዚህ ተመራማሪዎች መካከል ጀርመናዊው ፕሮፌሰር ኢኖ ሊትማን ተጠቃሽ ናቸው። እኚህ ሰው ኢትዮጵያን ታሪኳን ተመራምረው ግዙፍ መጻሕፍትን ያሳተሙላት ታላቅ ሰው ነበሩ። ፕሮፌሰር ኢኖ ሊትማን ገና በወጣትነታቸው ጀርመን ሀገር ያሉ የአማርኛን እና የግዕዝን ቋንቋዎች አውቀው ተምረው መናገርም መጻፍም ይችሉ ነበር። እኚሁ ፕሮፌሰር ኢኖ ሊትማን አጼ ሚኒሊክ የአድዋን ጦርነት ድል ካደረጉ በኋላ ከጀርመን ወደ አሜሪካ ሄዱ። ወደ አሜሪካን የሄዱበት ምክንያት በአሜሪካው የወቅቱ ፕሬዝዳንት ተጋብዘው ተጠርተው ነበር። የተጠሩት ምክንያትም ደግሞ አማርኛን እና ግዕዝን ቋንቋዎች መናገርም መጻፍም በመቻላቸው የአሜሪካው ፕሬዝዳንት ቴዎዶር ሩዝቬልት ወደ ሀገራቸው አሜሪካ ጠርተዋቸው ከአጼ ሚኒሊክ ጋር የሚያደርጉትን ዲፕሎማሲያዊ ግንኙነት በአማርኛ ቋንቋ ለማድረግ ነበረ ፍላጎታቸው። እናም የአሜሪካው ፕሬዝዳንት ቴዎዶር ሩዝቬልት ጀርመናዊውን ፕሮፌሰር ኢኖ ሊትማንን ለአማርኛ ቋንቋ ሲባል በዋይት ሃውስ ውስጥ በቤተ መንግሥታቸው ቀጠሯቸው። ከዚያም ፕሬዝዳንት ቴዎዶር ሩዝቬልት ከአጼ ሚኒሊክ ጋር የሚጻጻፉትን ደብዳቤ በአማርኛ ቋንቋ ይጽፉ የነበሩት እኚሁ ጀርመናዊ ፕሮፌሰር ኢኖ ሊትማን ነበሩ። ከአጼ ሚኒሊክ ህልፈት በኋላ ፕሮፌሰር ኢኖ ሊትማን ወደ ኢትዮጵያ መጡ። የመጡበትም ምክንያት ጥናትና ምርምር ስለ ኢትዮጵያ ለማድረግ ነበር። በርካታ ተመራማሪዎችንም ከርሳቸው ጋር ይዘው መጡ። ምርምራቸውም ስለ ኢትዮጵያ ፊደልና ታሪክም ነበር። በተለይ የፊደል ታሪኳን በተመለከተ ትልቅ ሰነድ አዘጋጅተዋል። ኢትዮጵያ የፊደል ቀደምት ሀገር መሆኗን በትልቁ መጻፋቸው ማለትም ኤክስፒዲሽን ኦፍ አክሱም ወይም በአማርኛ አክሱምን ማሰስ በተሰኘው የጥናት ውጤታቸው ውስጥ ገልጸዋል። ከዚያም በኋላ በመጡ ትልልቅ ተመራማሪዎች ኢትዮጵያ ፊደል የተፈጠረባት የስነ ጽሑፍ ሀገር መሆኗም ተገልጿል። ፕሮፌሰር አየለ በክሪ በአሜሪካን ሀገር በኮርኔል ዩኒቨርሲቲ የአፍሪካ ታሪክ መምህር ሆነው ረጅም ዓመታት ያስተማሩ ኢትዮጵያዊ ምሁር ናቸው። እርሳቸውም ባደረጉት ጥናትና ምርምር አንድ በዓለም አቀፍ ደረጃ ተነባቢ መጽሐፍ ከዓመታት በፊት አሳተመዋል። መጽሐፋቸው በእንግሊዝኛ ቋንቋ የታተመ ነው። ርዕሱም ኢትዮፒክ አን አፍሪካን ራይቲንግ ሲስተም ይሰኛል። ኢትዮጵያዊው ፊደል አፍሪካዊ የአጻጻፍ ስነ ዘዴ እንደማለትም ነው። በዚህ መጽሐፋቸው ውስጥ ፕሮፌሰር አየለ በክሪ እንደሚገልጹት የሰው ዘር መገኛ የሆነችው ኢትዮጵያ ፊደልም የተገኘባት የጥንታዊ ስልጣኔ ሀገር መሆኗን ይገልጻሉ።
እንግዲህ ፊደል የተፈጠረባት ኢትዮጵያ ከዚያ በኋላስ ምን ሆነች ማለታችን አይቀርም። ኢትዮጵያ በሃይማኖቱም ረገድ ከሶስት ሺህ ዘመናት በፊት ጽላተ ሙሴን አምጥታ የኦሪት እምነት ወይም ጁዳይዝም የነበረባት በኋላም በክርስትናው ዓለም ደግሞ ክርስትናን ቀድማ በመቀበል ስነ ጽሑፏም በእጅጉ ማደግ የጀመረበትም ወቅት ነው። ጥንታዊ የሃይማኖት መጻሕፍት በብራና ላይ እየተጻፉ ለእምነት መገልገያ ይቀርቡም ጀመር። አንዳንድ አጥኚዎች እንደሚገልጹት ኢትዮጵያ ውስጥ ከ500,000 በላይ ጥንታዊ የብራና መጻሕፍት በየገዳማቱ፣ አድባራቱ፣ አብያተ ክርስቲያናቱ ውስጥ እንደሚገኙ ይገልጻሉ። የተባበሩት መንግስታት የትምህርት የሳይንስና የባህል ተቋሙ ማለትም ዩኔስኮ የኢትዮጵያን 12 ስነ ጽሑፎችን የዓለም ቅርስ ብሎ ከመዘገባቸው ዓመታት ተቆጥረዋል። በዚሁ በዩኔስኮ ዶክመንተሪ ሄሪቴጅስ በሚባለው ሰነድ ውስጥ ከተካተቱት የዓለም ቅርስ ከተባሉት መጻሕፍት መካከል አንደኛው ብዙ ታሪክ አለው። ይህ የዓለም ቅርስ የተባለው የኢትዮጵያ መጽሐፍ መጽሐፈ ሄኖክ ይሰኛል። መጽሐፈ ሄኖክ የመጽሐፍ ቅዱስ ክፍል ነው። ከ17ኛው መቶ ክፍለ ዘመን በፊት ይህ የመጽሐፍ ቅዱስ ክፍል ጠፍቶ ነበር፣ ዓለምም ተቸግሮ ነበር። ታዲያ በ18ኛው መቶ ክፍለ ዘመን መገባደጃ ወደ ኢትዮጵያ መጥቶ የነበረው ስኮትላንዳዊው ሀገር አሳሽ ጀምስ ብሩስ መጽሐፈ ሄኖክን በግዕዝ ቋንቋ ተጽፎ ያገኘዋል። ወደ ሀገሩም ይዞት ይሄዳል። ከዚያም መጽሐፍ ቅዱስ ምሉ የሚሆነው በግዕዝ ተጽፎ የተገኘው መጽሐፈ ሄኖክ ሲገኝ ሆነ። እናም ኢትዮጵያ ብዙ ጥበባት ያሉባቸው ቅዱሳት መጻሕፍትም የሚገኙባት ሀገር ሆናም ትጠራለች። ከዚሁ ከመጽሐፈ ሄኖክ ሌላ እጅግ በርካታ የእምነት፣ የፍልስፍና፣ የታሪክ፣ የነገሥታት ፍትሕ መስጫ ወይም ፍትሐ ነገሥት ብሎም ዕድሜው ገና በውል ያልታወቀው ረጅሙ ክብረ ነገሥት የተሰኘው ዕድሜ ጠገቡ ባለቤት ሀገር ኢትዮጵያ ናት። ኢትዮጵያ በ10ኛው፣ በ11ኛው፣ በ12ኛው መቶ ክፍለ ዘመናት የተጻፉ እጅግ ምስጢራዊ መጻሕፍትም አሏት። እነርሱንም እያነሳሳን እናወጋለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይባርክልን።